ኢትዮጵስ ምን እንድታረግ ትፈልጋለህ? ላቅፋት ፈልጋለሁ። አረ አንዴም እንዴንሳ ኢትዮጵስን እኮ እየጠበቅነው። ኢትዮጵስ እንዴ አንዴም እንደ ያጓደኛ ልደት እኮ ልናከብር ምን ሆናችሁ? ኦ ኢትዮጵስ አንድ ጊዜ በዚህ ንገሪያቸው ለልጆቹ፣ የት ነው የምንሄደው? እንዴ የጓደኛ ልደት ለማክበር የት ቦታ ነው የምንሄደው? ጉጂ የሚባል ቦታ ላይ ነው የምንሄደው፣ ናፍሮቢካ አካዳሚ። አዎ እንግዲህ እዛ ቦታ የምንሄድበት ምክንያት አለን። ባለፈው ጊዜ ተገኝተን ነበርና ለማየት በጣም ለማየት ራሱ እናንተ ይጓጓል በጣም። እናቴ ስራ ስትወጣ ቤቱን ጠርጋለሁ። በጣም ልዩ ፍቅር አለው ለኢትዮጵስ። እርግጠኛ ነኝ ዛሬ በጣም ደስ ይለዋል ብዬ ገምታለሁ። ምክንያቱ ደግሞ ምንድን ነው ኢትዮጵስዬ? እጅግ ነው የሚወድሽ። ምን ልታደርግ ነው ኢትዮጵስዬ? ልደት አከብርለታለሁ። በጣም እቅፍ አረገዋለሁ። ይደሰታል ብዬ ተስፋ አረጋለሁ። እንግዲህ ልጁ ኢትዮጵስን ለመንካት ነበር የፈለገው፣ ለማቀፍ ነበር የፈለገው። ግን ኢትዮጵስ ደግሞ አልፋ ልደት ልታከብርለት ነው። ስለዚህ ወደዛ ቶሎ ቶሎ እንሂድ። ኢትዮጵስን ወዳታለሁ ምትለውን እሰማለሁ። ኢትዮጵስን ወዳታለሁ ምትለውን እሰማለሁ። ኢትዮጵስ ምን እንድታረግ ትፈልጋለህ? ላቅፋ ትፈልጋለሁ። ኢትዮጵስን ወዳታለሁ ምትለውን እሰማለሁ። ለማየት በጣም ለማየት ራሱ እናንተ ይጓጓል በጣም። ኢትዮጵስ የእኛ ልጆች አዳዲስ። የምንገኘው ናፍሮቢካ ትምህርት ቤት ውስጥ ነው። እንግዲህ ከፊት ለፊት ጠብ ጠብ ሲል እያያችሁ ነው። ጠብ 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 እያለ ነው። ናፍሮቢካ ማለት ዝነብልን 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 ማለት ነው። እየዘነበ ነው። በጣም ደስ ይላል አየሩ። እዚህ በመምጣታችን በጣም ደስ ብሎኛል። ሀሩቄ ኢትዮጵስን ትወዳታለህ? አዎ። ለምንድን ነው የምትወዳት? ምን ምን ታደርጋለች ኢትዮጵስ? እስኪ ንገረኝ። ምን ስታደርግ አይተህ አታውቃለህ? ተረት ስትነግር። ተረት ስትናገር። ሌላስ ምን ስታደርግ አይተህ አታውቃለህ? መዝሙር ስትናገር። መዝሙር ስትዘምር። ሌላስ ምን ስታደርግ አይተህ አታውቃለህ? ታጫውት። ኢትዮጵስ ባለፈው ትምህርት ቤታችሁ መጥታ ነበረ። ኢትዮጵስ ምን እንድታደርግ ትፈልጋለህ? ላቅፋት እፈልጋለሁ። ልታቅፋት ትፈልጋለህ? በየቤታችሁ ያላችሁ የናፍሮቢካ ትምህርት ቤት ተማሪዎች ኢትዮጵስ ሁላችሁንም ወዳችኋለች። አንድ ልጅ ኢትዮጵስ ባገኝና ኬክ ቢቆርስልኝ ሌሎችንም ልጆች ብናመሰግን ብላ ነበርና ሁላችሁንም ኢትዮጵስ ታገኛችኋለች። ስለዚህ በእናንተ ስም ኬክ ይቆርስልናል። አይደለም አይደለም። አዎ ለዚህ ልዩ በጣም ደስ ብሎሻል አይደለ? በጣም ነው ደስ ያለኝ ፋሩቅን ስላገኘሁት። ለዚህ ልዩ ቀን ልጄ በጣም ጎበዝ ነው፣ ይረዳልኛልም። እናንተንም ደግሞ በጣም ከልብ ወዳችኋል። ለማየት በጣም ለማየት ራሱ እናንተ ይጓጓል በጣም። ኢትዮጵስን ለማየት በትምህርቱ ምንም አይልም፣ ጎበዝ ነው፣ ምንም አይልም። ለእኔም ይረዳልኛልም። ወላሂ ቤት ራሱ ጸዳ ጸዳ አድርጎ ነው የሚጠብቀኝ። አጸዳድቼ ነው የሚጠብቃት አለኝ። ልክ ነው ያለው። በጣም ከልቤ ደግሞ ወደዋለሁ። በጣም ነው የሚከታተሉሽ፣ በጣም ይወዱሻል። ኢትዮጵስ ትምጣ ወይ ስለራሱ በጣም ደስተኛ ሆኖ ነው የተቀበሉሽ እና በጣም ነው የምናመሰግነው። እንወድሻለን። በድጋሚ እንደምትመጪ ተስፋ አለን። ኢትዮጵስ ለእኔ ችግኝ ናቸው። ችግኝ ናቸው ስሉ ልጆች ላይ ስለሚሰሩ የትምህርት ቤታችን ችግር አይቶ መጥቶ እንደዚህ አይነት ልደት ማክበር ለእኛ ልዩ ስጦታ ናችሁ። በናፍሮቢካ ትምህርት ቤት ውስጥ የሚገኙትን ስዕሎች እሱን የሳላቸው እንግዲህ ከኋላችን የሚገኘው ስዕል እሱን የሳል
የምፈልገው ሳሊ ነው። አዎ ሳሊ መሆን ነው የሚፈልገው። ኢትዮጵስ በመጣች ቁጥር የሆነ ስጦታ ያዘጋጅላታል። በጣም ነው እናመሰግነው ሙአዚዬ። ዛሬ ምንድን ነው ሳልክላት? በፈረዝ ላይ ሰው ሄደ የሀገሩን ባንዲራ ከፍ አድርጎ ይሄ። በቃ አንተም አንድ ቀን የሀገርህን ባንዲራ ከፍ ታደርጋለህ። ኢትዮጵስ ለልደት ኢትዮጵስ ኢትዮጵስ እኛን ማስደሰት ከቤቷ ተጉዛ። ምን ያህል ጊዜ ፈጀብህ? በጣም ብዙ ስዕሎች ነው እያየሁ ያለሁት። አንድ ሳምንት። ሳምንት? በሳምንት ነው ይህን ሁሉ ስዕል የሳልከው? በጣም ጎበዝ፣ በጣም ተስፋ ያለህ ታዳጊ ልጅ ነህ። በርታ፣ ጎብዝ እንልሃለን። ፕሮግራማችን ትኩረት የሚያደርገው መስጠት ላይ ነው። የዛሬው ፕሮግራማችን ልጆች ደግሞ ምንም ነገር የለንም የምንሰጠው እንዳትሉ፣ ጓደኞቻችሁን እወድሃለሁ ማለት ማቀፍ፣ ምናልባት ደግሞ የምትበሉትም ያላችሁን ነገር ካላችሁ ማካፈል መስጠት በጣም መልካምነት ነው። እሺ፣ ስለዚህ ይህንን እንደምታደርጉ እናውቃለን። እንግዲህ ናፍሮቢካ የሚማሩ ተማሪዎች ይህንን እንደሚያደርጉም ሰምተን የመጣ ነው። በጣም ነው የምንወዳችሁ። ኢትዮጵስ ለልደ